እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ። አሮጌውን 2014 ሸኝተን እነሆ 2015 አዲሱን ዓመት በሚያሻግር ቀባት በትንቢታዊ ቃል ለመቀበል ሐሙስ ጳጉሜ 3 ከቀኑ 10 ሰዓት ጀምሮ በሪቨር ኦፍ ላይፍ ኢንተርናሽናል ቤተክርስቲያን ልዩ የመሻገር ኮንፈረንስ ተዘጋጅቷል። በዚህ ዕለት በጀሞ አንድ በሚገኘው የሪቨር ኦፍ ላይፍ ኢንተርናሽናል ቤተክርስቲያን አዲሱ ዓመት የድል የስኬት የመከናወን ወደ ክብር የመሻገር ይሆን ዘንድ የቤተክርስቲያኒቷ መሪ ፓስተር በቃሉ ለማ በመንፈስ ቅዱስ ኃይልና ምሪት በድንቅ የ2015 አዲስ ዓመት ጅማሬ ትንቢታዊ ቃል ያወጃል። ዘንድሮ ያስመለጣችሁ ወደ ታች ስር ሰጣችሁ ወደ ላይ ፍራማ ብትሆኑ በኢየሱስ ስም አውጅባችኋለሁ። ይህ አዲስ ዓመት ወደ ታች ስር ትሰዳላችሁ፣ ወደ ላይ ታፈራላችሁ፣ ወደ ላይ ታግባላችሁ፣ ወደ ላይ ትወጣላችሁ። ዓመታትንና ዘመናትን አሻግሮ እዚህ ላደረሰን ጌታ ከቤተ ክርስቲያኒቱ ዘማሪዎች ጋር በመሆን በአምልኮ ክብር ለሚገባው ምስጋና ለሚገባው ለእርሱ ምስጋናችንን ክብራችንን ጥለን እናመልካለን። ዘማሪያን ዘማሪ ኤርሚያስ ለማ፣ ዘማሪ ምጻቱ ለማ፣ ዘማሪ አሜን መኮንን ሐሙስ ጳጉሜ 3 ከቀኑ 10 ሰዓት ጀምሮ ሁላችሁም ተጋብዛችሁ አድራሻ ጀሞ የተባበሩት ነዳጅ ማዲያ ፊት ለፊት ባለው ኮብልስቶን 400 ሜትር ገባ ብሎ ሪቨር ኦፍ ላይፍ ኢንተርናሽናል ቤተክርስቲያን።